አደርገዋለሁ ራሱ ብሏልና መመለስ ይባለው ነገር የሚያደርገው እግዚአብሔር አምላክ ራሱ ብቻ ነው። የመስራች የተዘጋው ነገር ይሻራል ዛሬ። ዛሬ በሉስቲ እግዚአብሔር በከፍታ ይልክ ይገልጠኝና አንድ ነገር ከእግዚአብሔር እቀበላለሁ። በከፍታ ይልክ አሜን። ኢየሱስ ይባረ። ሰሞኑን እግዚአብሔር ተናገራለኝ እናገራለሁ። ይሄ ህዝብ መስማት አለበት። ላይቭ በኢየሱስ ስም ይሆንላችኋል። አጠገባችሁ ያለውን ሰው እህቴ ከፍታ አለሽ በላት። እስቲ ወንድሜ ከፍታ አለ እኮ ታውቀዋለህ ወይ ከፍታ አለ። አሜን። እግዚአብሔር አምላክ በክርስቶስ ኢየሱስ እኛን ወደ ፍቅሩ ልጅ መንግስት ያፈለሰበት የመጀመሪያው ሐሳብ በዘላለም ሐሳብ ውስጥ ለልጆቹ ያለውን ከፍታ ላንተ ወይም ላንቺ ለመስጠት ነው። በቃ እጆቻችሁን አንሱና በኔ ህይወት በሉ እስቲ ዝቅታ እታች የሆነ ህይወት የኔ እድል ፈንታ አይደለም በሉ። የኔ ህይወት አይደለም በሉ። እግዚአብሔር ለኔ ያሰበው ከፍ ያለውን ብቻ ነው። አሁን እግዚአብሔር አምላክ ያንተን ከፍታ ይነግርና ከፍታን የተጫነውን ድግምት፣ ሟርት፣ በሽታ ይሄን ቆቅልሽ እግዚአብሔር አምላክ ከላይ ላይ ገለል ያረጋዋል። በቃ ዛሬ መጣው ለዚህ ነው። አንድ ሰው ጮሆ ገለል ይላል ይበል እስቲ። በእውነት አንድ ደስ የሚለኝ ነገር አለ። አሁን በዚህ ዘመን ብዙ ሰዎች ብዙ ወንድ ሰዎች ሴት ሰዎች ወደ እኔ ይመጣሉ። ሲመጡ እንደዚህ ነው የሚሉት። የመጀመሪያው አይ ቲንክ አይ ሃቭ ዲመን ይላሉ። አንተ አጋንንት ያለብኝ ይመስለኛል ይላሉ። ዘይ ኖ ዌር ቱ ጎ የት መሄድ እንዳለባቸው አውቀዋል። እንዴት ስል እኔ ብዙ ዓመት በጌታ ነበርኩ፣ ግን የምታስተምራቸውን ትምህርት ስሰማና እላዬ ላይ ያለውን ተጽዕኖ በደንብ ሳስበው አይ ቢሊቭ ዛሬ አይ ሃቭ ዲመን እኔ አጋንንት እንዳለብኝ አውቃለሁ ይላሉ። የሚገርመው ነገር ብዙ ሰዎችን ፕራይቬት ጸልዬ በግል ጸልዬ ያለው ብዙዎቹ ደግሞ ተፈተዋል። ዛሬም የሆነ ትክክል ያልሆነ ነገር ይታወቀኛል የምትሉ የምስራች ዛሬን አያልፍም፣ ትፈታላችሁ። ተቀበሉ በኢየሱስ። ትዳራችሁ፣ ህይወታችሁ፣ ኑሯችሁ፣ ዴስቲኒያችሁ፣ መንገዳችሁ፣ ኢኮኖሚያችሁ፣ ቤታችሁ፣ ሁሉም ፍጻሜያችሁ ዛሬ ይፈታል። እንደዚህ አይነት አምልኮ በኢየሱስ ስም እግዚአብሔር አምላክ አይወድም። ጮሁና አምኑ ይመሉ ከዚህ በላይ አሜን። እንዴት አድርጎ ነው ግን የሚፈታችሁ ካልከኝ ወደ ቦታ ይመልስህና እዛው ይተውሃል። እስቲ አንድ ሰው እወጣለሁ ግን አልወርድም ይበል። አሁን ቦታዬ ልመለስ ነው በሉ። ወደ ቦታዬ እመለሳለሁ በሉ። በናዝሬቱ ጌታ በኢየሱስ ስም ወደ ቦታችሁ ዛሬ ትመለሳላችሁ። እግዚአብሔር አምላክ ቦታችሁን ያሳያችኋል። እግዚአብሔር አምላክ በክርስቶስ ኢየሱስ ከርሱ የተቀበልነው ብዙ ፖዚሽን አለ። ከፖዚሽኑ አንዱ እግዚአብሔር ቃል ኤፌሶን ምዕራፍ 5:8 ላይ ያለውን የመጀመሪያውን ቃል አነባለሁ። እንደዚህ ይላል፣ ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ። ቀድሞ ጨለማ ነበራችሁ አለባችሁ አይደለም የሚለው፣ እራሳችሁ ጨለማ ናችሁ ነው ያለው። መቼ? ቀድሞ። አሁን ግን በጌታ ብርሃን ናችሁ። አለባችሁ አይደለም የሚለው you yourself. አሜን። ምን ይሰ
ማቴዎስ 5 ላይ እንደዚህ ይላል እናንተ የዓለም ብርሃን ናችሁ አሜን አሜን የሰፈር ነው የሚለው የጓዳ ነው የሚለው የቤት ነው የሚለው የሆነ ቀበሌ ብቻ ነው የሚለው አሜን በዚህ ዓለም ላይ 33000 ብሔር ወይም ነገዶች ይኖራሉ 33000 በላይ ቋንቋ ይነገራል ይሄ ዓለም ማለት ከ6 ቢሊየን ህዝብ በላይ በስታቲስቲክስ ተቆጥሮ ያሁኑ አሃዝ እንደዚህ ይነገራል 6 ሚሊዮን አለ ቢሊየን ዓለም በዚህ ቁጥር ውስጥ ተጠቀለላለች እግዚአብሔር መጥቶ ስለ ጓዳ ይወራ አይደለም አሜን ያለልኝ ሰው ማን ነው ባካችሁ እዚህ ውስጥ እናንተ የዓለም ብርሃን ናችሁ ኤፌሶን ምዕራፍ 5 ቁጥር 8 ላይ ቀድሞ ጨለማ ነበራችሁ አለባችሁ አይደለም ብዙ ሰው ጨለማ አለብኝ ብሎ ነው የሚያስበው አይደለም ኖ ራሳችሁ ጨለማ ነበራችሁ በማንነት ደረጃ ጨለማ ናችሁ እናንተ አሁን ግን በጌታ ብርሃን ናችሁ አሜን አጠገብሽ ያለውን ሰው ወንድ ከሆነ ብርሃኑ ሴት ከሆነች ብርሃኔ ይበሏት ብርሃኔና ብርሃኑ እንኳን ደህና መጣችሁ ብድግ በሉና የዓለም ብርሃን ነኝ በሉ እኔ አይደለሁም እኮ ያልኩ የፈጠረ የሰራ your maker your creator እንደዚህ አለ ብርሃን መጨረሻ ላይ ዛላችሁ ይሰማችኋል ወይ በሩ አካባቢ ያላችሁ ድምጽ ይሰማል ወይ በሉ በትልቅ ድምጽ እኔ የዓለም ብርሃን ነኝ በሉ ድገሙና እኔ የዓለም ብርሃን ነኝ በሉ ምንድናችሁ ተናገሩ የመጨረሻ ተናገሩ የዓለም ብርሃን ናችሁ ኦኬ እንግዲያውስ የዓለም ብርሃን ከሆናችሁ የናንተ አልቲሜት ሌቭል ወይም የመጨረሻው ከፍታችሁ የብርሃን ማንነት ነው ብርሃን ማንነቴ ነው በልጮህና ኦኬ ታዲያ ጨለማ ምን ያረጋል አንተ ውስጥ ዛሬ የሚሆነው ልንገራችሁ አንተ ብርሃን አይደለም ወደ ብርሃን ቦታ ተመለሳለህ ጨለማ የሆነው ማንነት ደግሞ ዛሬ እጆቻችሁ ላይ አንሱ ከፈለ ዛሬ በሉ ውስጤ ላይ ያለ ጨለማ በበሽታ የተገለጠ በድግምት የተቀመጠ በጥንቆላ የተቀመጠ በአስማት የተቀመጠ በእስራት የተቀመጠ ማንኛውም ጨለማ በኢየሱስ ይወጣል እግዚአብሔር አምላክ ስሙ የተባረከ ይሁን ዛሬ በጉባኤው ላይ አውጃለኝ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 6 ላይ እንደዚህ ይላል በክርስቶስ ፊት እግዚአብሔር የክብሩን ዕውቀት ብርሃን ሲይዘታል ዘል በጨለማ ብርሃን ይብራ ያለው እግዚአብሔር ብርሃኑ በልባችን አብርቶታል አሜን ቆይ ጆቻችሁን አንሶ ዛሬ እንደዚህ ነው ማውጀው ይወላችሁ የሆነ ሳይዳችሁ ላይ ጨለማ ሲገባ ምንም አይደለም የሚሆነው ጤናችሁ ላይ ጨለማ ገብቶ ከሆነ በሽተኛ ነው የምትሆኑት በሽታ የእግዚአብሔር ስጦታ አይደለም ዳርክነስ ነው ዛሬ ይባረራል አሜን ኢኮኖሚያችሁ ላይ ጨለማ ገብቶ ከሆነ ተለፋለ ተሰራለ ታልባለ ትቆፍራለ ጠብ የሚል ነገር እጅ ላይ ይገባ ምን ሆናል ማለት ነው የሆነ የኢኮኖሚ ሳይድ ላይ ጨለማ ተቀምጧል ማለት ነው ዛሬ ይባረራል አሜን አላለም አንድ ሰው
አሜን አላለም አንድ ሰው? አንድ ሰው በመከናወን አቅጣጫ ላይ ብዙ ነገር ይፈልጋል። በዚህ ሮጣል አይሆንም። ወደዚህም ሲሄድ ዝግ ነው። ምንድነው ሲባል somebody somewhere የሆነ ቦታ አንድ ሰው በዛ ሰው ላይ ያስደገመው ያስተበተበው ነገር ካለ ሰውየው በጨለማ ውስጥ አለ። ይሄም አይከፈትም ያም አይከፈትም። ነገር ግን አሁን የእግዚአብሔር ብርሃን በጨለማችሁ ላይ ሲበራ እግዚአብሔር አምላክ የተዘጋውን ይከፍታዋል። አንተ ህይወት አንቺ ህይወት ላይ የሆነ ቦታ ላይ የሆነ ዳር ላይ የሆነ ጥግ ላይ ጨለማ አለ ማለት ስቃዩስ ገባ ማለት ነው። እግዚአብሔር አምላክ ደግሞ ሲቀድምም ሲጀምርም ቀድሞ ነገር በመጀመሪያም አንተ ራስህ ብርሃን ነህ። አሜን። ጨለማ በሉስቲ ምን ታረጋለህ? ኒጋ ዛሬ ትባረራለህ። አንድ ሰው ጮሆ አባራለሁ ይበል። ሉክ አንድ ሰው አሜን ይበል። አሜን። ጌታ ሆይ ብርሃን አልከኝ ይበል። ኦኬ አሁን አሳየኝ በል እስቲ። ስሙኝ፣ ጨለማና ብርሃን ለምሳሌ ሁለት ባላጋራዎች ጠላቶች ምን ያደርጋሉ? ፋይት ያደርጋሉ። ወይም በየትኛውም ባላቸው አቅም ወደ ግጥሚያ ይሄዳሉ። ባትል አላቸው ሁለት፣ በግራና በቀኝ አስቧቸው። አንዱ ቪክትሪ ያገኛል። በምንድን ነው ግን የሚያገኘው ድል ብትሉኝ? በሆነ ግብግብና በሆነ ተጋድሎ ነው። በምድር ላይ እግዚአብሔር በሰራው ዓለም ላይ ወይም በመንፈስ ዓለም ላይ ግብግብ ሳይኖር ሁል ጊዜ በድል የሚኖረው ብርሃን ብቻ ነው። እንዴት ካላችሁ ብርሃንና ጨለማ ለመጋጠም አንድ ጠረጴዛ ላይ መጥተው ጨለማ የትኛውም ዘመን ላይ ቆይ ትንሽ ልቆይ ብሎ አያቅም። በቀላል አማርኛ እናንተ ቤት ሳሎን፣ እናንተ ቤት መኝታ ቤት፣ እናንተ ቤት አንድ ክፍል ቤት የምትኖሩ 10 ክፍል ቤት የምትኖሩ ቤት ውስጥ ምን አለ? አምፖል መብራት አለ። ማታ መሻሹ ላይ 12 ሰዓት ላይ ቤት ስትገቡ ቤቱ ምን ይላል? ይጨልማል። ጨለማው ጠንከር የሚለው ከ12 1 2 ያለ ይቀጥላል። ነገር ግን ማብራ ማጥፊያው ያለበትን ቦታ አስተውላችሁ ከሆነና ቦታው ላይ ሄዳችሁ ማብራ ማጥፊያውን በነካችሁበት ቅጽበት ጨለማው የት እንደገባ ታጡታላችሁ። ይሄ ማለት በበራው ብርሃን ልክ ጨለማ ሊገዳደር የማይችለው አንዳች ኃይል ገልጥሞታልና ያለ ምንም ክርክር ጨለማው ቦታ ይለቃል፣ ብርሃን ቦታ ይይዛል። እንጂ ልክ ስታበሩ ጨለማው ትንሽ ቆየት ብሎ ቆይ ትንሽ ብርሃን አትችለኝ ብሎ አያቅም። ቃ ስታረጉት ውልቅ። ዛሬ በጨለማችሁ ላይ ብርሃን ይበራል። ልክ ሲበራ አንተ ውስጥ ያለ አንቺ ውስጥ ያለ እያንዳንዳችሁ የህይወታችሁ ክፍል ላይ ያለ ጨለማ በቅጽበት ውልቅ ብሎ ይወጣል። አንድ ሰው ዛሬ ማን ነው አሜን የሚለኝ ሰው? ባካችሁ የሚያምን ሰው ጮሆ አሜን ይበለኝ። ጨለማዬ በሉ በብርሃን ኃይል ተገፍትሮ ይወጣል በሉ። የሆነ ጥያቄ ያለባችሁ ሰዎች፣ ዲስኮምፎርት ያረጋችሁ፣ ምቾት ያልሰጣችሁ፣ በጤና ሊሆን ይችላል፣ በህይወት ሊሆን ይችላል፣ በኢኮኖሚ ሊሆን ይችላል፣ በትዳር ሊሆን ይችላል፣ በተዘጋ በር ብቻ ግን ምቾት ያልሰጣችሁ እያስለቀሳችሁ ያለ አንዳንዶቻችሁን ዛሬ በዚህ ጨለማችሁ ላይ በቅጽበት የእግዚአብሔር ብርሃን ይበራል። ዛሬ ይሄ ብርሃን ሲመጣ ጨለማ ወዲያው ካንተ ላይ ካንቺ ላይ ይለቃል። ሲክነስ ማስት ጎ። ህመም መሄድ አለበት ዛሬ።
ስራት መበጠስ አለበት ዛሬ ቀንበር መሰበር አለበት ዛሬ አላላችሁትም አላላችሁም አላላችሁ ተናገሩ ህመም መፈወስ አለበት ዛሬ ስራት መበጠስ አለበት ዛሬ ቀንበር መሰበር አለበት ዛሬ አንድ ሰው አሜን አላለኝም ባካችሁ የሚያምን አማኝ ይፈልጋለሁ እዚህ ጋር ይሄው እዚህ ጋር መሃል ላይ መጨረሻ መሃል ላይ ግራ ቀኙ ላይ አማኝ ካለ አንድ ሰው ዛሬ በጨለማዬ ላይ ብርሃን ይበራል በጨለማዬ ላይ ብርሃን ይበራል ካልክ ምን ማለት እንደሆነ ታውቃለህ Today is a day of freedom ዛሬ ያንተ የነጻነት ቀን ነው በሽታን በጆሮ አታዳምጥም ከዚህ በኋላ ውድቀትህን ሽንፈትህን ስራትህን ከዚህ በኋላ በህይወት በህይወትሽ ላይ አታይም አይ ፕሮፌሳይ ላንድ ሰው ትንቢት እናገራለሁ በናዝሬቱ ጌታ በኢየሱስም ብርሃን በጨለማችሁ ላይ ይበራል ዛሬ የሆነ ነገር የሆነ ነው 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 አንድ ሰው ይዘጋጅ ዛሬ በጨለማው ላይ ብርሃን ይበራል በጨለማሽ ላይ ብርሃን ይበራል የእግዚአብሔር ብርሃን በላያችሁ ላይ ይመጣል አሜን ብርሃን ቦታው የት ነው ካላችሁ እታች አይደለም እላይ ነው በተራራ ላይ እንደተቀመጠ በመቅረዝም ላይ እንደሚያስቀምጡት እንደዛ ብርሃናቸው በሰው ሁሉ ፊት ይብራ ማለት always just hold the higher position ማለት ነው የላይኛው ቦታ ያንተ ነው ያንቺ ነው ይሄ ዓለም እንኳን የሚኖረው ካንቺ ውስጥ በሚወጣ የብርሃን ጸዳል ነው አንቺ ግን ዛሬም ጥያቄ ያለብሽ አይደለም አንተ ግን ዛሬም ጥያቄ ያለብህ ምክንያቱም የሆነ somewhere የህይወት ክፍል ላይ ባያቸው ጥቃቅን ጨለማዎች ተጽኖ ሆነሃል አይደለም ያንተ ልክ ያንቺ ልክ አይደለም እግዚአብሔር ወደ ቦታሽ ይመልስሻል በናዝሬቱ ጌታ በኢየሱስም አንድ ሰው በብርሃን ዛሬ ይገለጣል ሄይ ተቀበሉ ጨለማ በሉ እኔ ራሴ ብርሃን ነኝ በኔ ህይወት ምን ታደርጋለ ትወጣለ በሉት የሚያምን ሰው ብቻ አንድ ሰው አሜን ይበለኝ ዛሬ የሚያምን ሰው የሚያምን አማኝ ሰው ብቻ እኔ እግዚአብሔር ያለኝ ነኝ የሚል ሰው ብቻ አሜን ይበል ዛሬ አየ ወደ ቦታህና ወደ ቦታሽ ስትመለሺ where የቱ ጋ ነው ጨለማ የት የትኛው ህይወትሽ ላይ የት ጤና ላይ የለም ኢኮኖሚ ላይ የለም ስኬት ላይ ሩጫ ላይ የለም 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 ዛሬ አይ ፕሮፌሳይ አዋጅ እናገራለሁ በናዝሬቱ ጌታ በኢየሱስ ከህይወታችሁ ክፍል ሁሉ ላይ ጨለማን ታጡታላችሁ አራሜን ሄ የቱጋ ዛሬ አንድ ሰው ዛሬ እቺ ቀን ያንተ ቀናት እቴ ሰምተሻል እቺ ቀን ያንቺ ቀናት ሰምተሻል ጆቻችሁን አንሶ ዛሬ በዚህ ከፍታ እገለጣለሁ እኔ ቀድሞ ጨለማ ነበርኩ አሁን ግን አይደለሁ እኔ ብርሃን ነኝ ተናገሩ እኔ ብርሃን ነኝ እኔ ብርሃን ነኝ
ለጌታ ለኢየሱስ ክርስቶስ ክብር የሚሰጥ ሰው ክብር የሚሰጥ ሰው ክብር የሚሰጥ ሰው ክብር የሚሰጥ ሰው አየህ እግዚአብሔር አምላክ በክርስቶስ ሲሰራ አይደለም ለራስህ ለዓለም ሁሉ መፍትሄ ያርጎ ነው እንደዚህ ብዬ ልንገራችሁ በኢትዮጵያ ምድር ላይ ስላሉት አለቆች ሚኒስትሮች ጠቅላይ ሚኒስትሮች እግዚአብሔር አምላክ ይባረክ አሜን ነገር ግን የነሱ መኖር በራሱ ብቻውን መፍትሄ አያመጣም አሜን እነግራለሁ ፊት ለፊት በደንብ ስማኝ ያንተና ያንቺ በብርሃን መገለጥ ለምድሪቱ መልስና ፈውስ ያመጣል አሜን እጆቻችሁን ዋናው በሉስቲ እኔ ነኝ ሰማይ ያለህን መናገር አንተ ነህ አንቺ ነሽ እግዚአብሔር አምላክ ከሰማይ ወረደ ከዛ እንደዚህ አለው አብርሃምን ሰዶምና ጎሞራን እንደዚህ ልገለብጣት ነው አሉ ልገለብጣት ነው አሉ ስለመገልበጥ እግዚአብሔር እየተናገረ አብርሃም ደግሞ አንድ ቻሌንጂንግ ኳስችን አመጣ እግዚአብሔር ሆይ አሉ በምድሪቱ ላይ መቶ ጻድቅ ቢኖር ምድሪቱን ታጠፋለህ ወይ ሲለው ኦ ከባድ ጥያቄ አይደለም ይሄ ስለ መቶዎቹ ምድሪቷን እታደጋለሁ አለ አልገባህም እንጂ ስላንተ ብዙ ነገር እየተደረገ ነው እግዚአብሔር የሚሰራው እንዴት ነው ካልከኝ ስላንቺ ስላንተ ስለ ቅዱሳን ምድሪቱን ይጠብቃል ለምን አሜን አትለኝም አንተ እግዚአብሔር አምላክ ስለሰጠን በዚህ ፍጥረታዊ ዓለም ስለተሰጠን መሪዎች እግዚአብሔር ይባረክ አሜን ነገር ግን ወደ መንፈስ ዓለም ስትመጡ ስለናንተ ምድር ትጠበቃለች አሜን ለዚህ ነው እናንተ የዚህ ዓለም ብርሃን ናችሁ አሜን አጠገብ ያለው ሰው ወደ ቦታ ተመለስ ብሉት ብርሃን ታች ሲሆን አያምርበትም የሚያበራው ያው በቦታው ሲቀመጥ ነው ይሄ ቦታ ከፍ ያለ ቦታ አሩ ቦታ የት ነው ወደዚህ ታበራል ዛሬ እግዚአብሔር አምላክ አንድን ሰው 360 ዲግሪ ህይወቱን ይቀይራል ወደ ፖዚሽን ወደ ቦታ ይመልሳል የሚያምን ሰው ካለ ጮሆ አሜን ይበል የሚያምን ሰው ካለ ጮሆ አሜን ይበል እግዚአብሔር አምላክ ዛሬ ከህይወታችሁ ላይ ጨለማን ያስወጣል ጨለማ ጥርግርግርግርግ ብሎ ይወጣል ተስማማላችሁ ወደ ከፍታ ለመመለስ እስከ ዛሬ አንተ ሳይገባ አንቺ ሳይገባሽ እላይሽ ላይ እላይሽ ላይ የተቀመጠ የህይወት ክፍል ላይ ያለ የትኛውም ጨለማ ዛሬ ስፍራው አይደለም ባስቸኳይ cast out እስኪ ትወጣለ በሉ ትወጣለ ማለት ልመና ነው ትዛዝ ነው አይሰማም ከፊቱ ምንም የለውም እባክ ልትወጣልን ትችላለህ ሱ ልመና ነው እግዚአብሔር አምላክ ግን እንደዚህ ነው ያለው አስወጡ ካለ አንተ ምን ትላለህ አስወጣለው ማለት አለ ከዛ እዘዘው ሲለ ውጣ ትላለህ ውጣ ማለት ደግሞ ልመና ሳይሆን ጆቻችሁን አንሱ ዛሬ በህይወቴ ክፍል ላይ ያለ የትኛውም ጨለማ አዛለው ተወጣለ HIV ተወጣለ ካንሰር ተወጣለ ደም ብዛት ተወጣለ ስኳር ተወጣለ አስፕ ተወጣለ በሽታ ተወጣለ አጋንንት ተወጣለ ችግር ድህነት
ትወጣለህ። ዛሬ አንዳች ነገር አላስቀረም። ዛሬ ትወጣለህ በሉ። ማኖ ሪያ ቫሺያ ካፓራዲያ ትወጣለህ። አንተ ጠላቴ ትወጣለህ። ጠላቱን ያየ ብቻ እንደዚህ ብሎ ይናገር፣ አንተ ጠላቴ ትወጣለህ። ዛሬ ለመፈታት ራሳችሁን አዘጋጁ። ምክንያቱም ጠላትህ ጓደኛ አይደለም። ጠላትህ ነው። ባላጋራ ጓደኛ አይደለም። ባላጋራ ጠላትህ ነው። አሜን። የማንታረቀው ጸበኛ የሆንበት የማንታረቀው ባላጋራ አለን። እሱም ዲያብሎስ ነው። ኖ ኤክስኪውዝ ፎር ሂም። ይቅርታ የለም ለሱ፣ እርቅ የለም በሱ። አጥፌ ነውና እጆቻችሁን አንሱ። እግዚአብሔር አምላክ እንደዚህ ይላል የእግዚአብሔር ቃል፣ የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ኢየሱስ ተገለጠ ነው የሚለው። ለማፍረስ በተገለጠው ጌታ በኢየሱስም ውስጣችሁ ያለው ጨለማ ዛሬ ይፈርሳል። አንዳንዶቻችሁ እዚህ ሆናችሁ የዘራችሁን ፈውስ እዛ ታቀብላላችሁ። አሁን እጢዎች በኢየሱስም ዛሬ አይ ፕሮፌሳይ መሟሸሽ ይጀምራሉ። ውስጥ ያሉ፣ ማህፀን ላይ ያሉ፣ ሰውነት ላይ ያሉ፣ በውጭ ያሉ፣ በውስጥ ያሉ ማናቸውም እጢዎች ብሎክ ያደረጉ በጌታ በኢየሱስም መሟሸሽ ይጀምራሉ። አምላክ እግዚአብሔር ያሟሽሻቸዋል። እግዚአብሔር አምላክ ስሙ የተባረከ ይሆን። ይሆናል የሚል ሰው ካለ ጮሆ ይሆናል ይበለኛ። ፓ ከባድ እግዚአብሔር ጉልበት በዚህ አለ። አንድ የሚያምን ሰው ብቻ አሜን እንዲለይ። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።